የተከበራችሁ በሀገር ውስጥና በውጭ የምትገኙ ኢትዮጵያውያን፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ በዚህ የምትገኙ ከፍተኛ የመንግስት የስራ ኃላፊዎች፣ የአፍሪካ ህብረት ኮሚሽን ፕሬዚደንት ተወካይ፣ በመካከል የሚገኙት ኮሚሽነር፣ ዘተኸበርኩም ናይ አድዋ ከባቢን ህዝብን እንኳን አብጽሃኩም። አርበኞች፣ የሃይማኖት አባቶች፣ አድዋ ድረስ በእግር የተጓዛችሁ በተለይም ለሰባተኛ ጊዜ ሳታቋርጡ የመጣችሁ እንዳላችሁ ተረድቻለሁ። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያውያን እንደ አንድ ሰው የመቆም ስኬት በሆነውና የጥቁር ህዝቦች የድል ችቦ በተለኮሰባት የአድዋ ድል 124ኛ በዓል እንኳን በሰላም ሁላችንንም አደረሰን። ይህን በዓል ለማክበር አክሱም ከተማ ከደረስን ጊዜ ጀምሮ ለተደረገልን ደማቅ አቀባበል ለማመስገን ወዳለሁ። ይህች የሀገራችን ሰሜናዊ ክፍል ከመሬት በላይ ከምናያቸው አስደናቂ ታሪካዊ ቅርሶች ሌላ በምድሯ ደብቃ አምቃ የያዛቸው በርካታ ምስጢሮችን ገና ያልተናገረች ምድር ላይ በድጋሚ በመገኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። የቅኝ ግዛትና የባርነት አስተዳደር እየተጧጧፈ ከመጣበት 16ኛው ክፍለ ዓመት አጋማሽ ጀምሮ ለ200 ዓመታት ይደረጉ የነበሩ ጦርነቶች ቅኝ ገዢዎች በድል ላይ ድል እየጨመሩ የበላይነታቸውን ያረጋገጡባቸው፣ ጭቁን ጥቁር ህዝቦች ደግሞ የግፍ ጽዋ ተቀባዮች ሆነው አሳራቸውን ያዩባቸው ዓመታት ነበሩ። ጥቁሮች ከአውሮፓውያን ጋር ከመገናኘታቸው በፊት እጅግ ኋላ ቀር የኑሮ ዘይቤ የነበራቸው ስለሆኑ ሳይንሳዊ በሆነ መልኩ ሊነገር የሚችል ታሪክ የላቸውም፣ ወደፊትም ሊኖራቸው አይችልም ብለው የታሪክ ጸሐፊዎቻቸው ከመናገር አልተቆጠቡም። እንዲሁም ብለው ደምድመውም ነበር። የአገርን የተፈጥሮ ሀብት ከመቀራመት አልበቃ ብሏቸው ሰውን እንደ ዕቃ ወደ ባህር ማዶ የሚሸጡበት ዘመንም ነበር። ኢትዮጵያውያን በአድዋ ተራሮች የፈጸሙት ገድልና ያሳዩት አይበገሬነት ይህን የቅኝ ግዛት ትርክት የተገዳደሩና ወደኋላ ሊመለስ የማይችል የነጻነት ጮራ እንዲፈነጥቅ ያደረጉ ናቸው። በሰው ልጆች መካከል የነበረው የተዛባ መለኪያ ወደ ተፈጥሯዊ እኩልነት መመለስ አለበት የሚሉ ድምጾች እንዲበዙ የራሱን ከፍተኛ ሚና ተጫውቷል። ለካ ቅኝ ገዢዎችን ድል መንሳት ይቻላል የሚል ስሜት እንዲፈጠር ከማድረግ ጀምሮ የጸረ ቅኝ አገዛዝና ጸረ ዘረኝነት ንቅናቄዎች በየቦታው እንዲቀጣጠሉ አድርጓል። ኢትዮጵያንና ሕዝቦቿን ደግሞ የጽናት፣ የታላቅነት እንዲሁም የአይበገሬነት ምሳሌ ለመሆን አብቅቷቸዋል። ውድ ኢትዮጵያውያን ወገኖቼ፣ ክቡራትና ክቡራን፣ ኢትዮጵያውያን እናቶችና አባቶች ከአድዋ ጦርነት በፊት ያገጠማቸውንን እና ክፉ ቀን በመባል የሚታወቀው የረሃብ ዘመን ቢያሸንፋቸው ኖሮ የቅኝ ገዢዎች ድንፋታና የመሳሪያ ጋጋታ
ቢያደን አብራቸው ኖሮ የጥቁር ምድርን ንቆጣጠራለን የሚለው የወራሪዎች ዓለም አቀፍ አዋጅ ተስፋ ቢያስቆርጣቸው ኖሮ አድዋ የዘላለም ክብር ምንጭ መሆኗ ቀርቶ የውርደት ማቅ ምልክት በሆነች ነበር። ይህ እንዳይሆን ያደረገው የኢትዮጵያን ክብርና ጥቅም ከማንኛውም የውስጥ ችግር በላይ አድርጎ ማየት የኢትዮጵያውያን መሰረታዊ እምነት መሆኑ የተረጋገጠበት ስለነበረ ነው። መደማመጥና መቻቻል ትንሹ ላይ ሳይሆን ትልቁ ቁም ነገር ላይ ማተኮር፣ እውነተኛ የሀገር ፍቅር ስሜት፣ ሀገር ከግለሰብ ከየትኛውም አይነት ቡድኖችና ስብስቦች ወገኖች ፍላጎትና ጥቅም በላይ መሆኗን በማስመስከራቸው ነው። ያ ታላቅ ገድል የተፈጸመው የኢትዮጵያን የጋራ ፍላጎቶችና እሴቶች ለየትኛውም አይነት ፈታኝ ሁኔታ ሸብረክ የማይል በአንድነት ድር በመታሰሩም ጭምር ነው። የህዝብና ሀገርን ቀጣይነት በወቅቱ ኢትዮጵያውያን በመካከላቸው ከነበረው ልዩነት ጋር ጨርሶ የማይመጣጠን ወደር የለሽ ዋጋ እንዳለው መሆኑን ስላወቁ ነው። ጠላት መጣ፣ ሀገርህን ተከላከል፣ ዝመት የሚለውን የመሪውን የክተት ጥሪ ሳያመነታ በመቀበሉ ነው። ይህ ነው የአድዋ ድል ትልቁ ምስጢር። ኢትዮጵያውያን በተባበርን በተደማመጥን መጠን የማንወጣው አረንቋ እንደሌለ አድዋ ሕያው ምስክራችን ነው። በዚያኑ ያህልም ምንም አይነት ልዩነት ቢኖረንም ኢትዮጵያ የቆመችባቸውን መሰረታዊ ምሰሶዎች የሚያናጋ ብሎም ህልውናዋን፣ ሉዓላዊነቷን፣ መብቷን የሚፈታተን አደጋ ሲመጣ የመደራደር ታሪክ እንደሌለን ለዓለም ያወጅንበት አንጸባራቂ ድላችን ነው። ክቡራትና ክቡራን፣ ነጻነታቸውን መብታቸውን ለድርድር የማያቀርቡ ኢትዮጵያውያን በአድዋና በሌሎችም የጦር አውድማዎች እንዲሁም ለሁለተኛ ጊዜ በወረረው የፋሽስት ሰራዊት ላይ የፈጸሙት ጀግንነት ዛሬም ድረስ በብዙ መልኩ የሚንጸባረቅ ነው። በአፍሪካውያን ዘንድ የተለየ ቦታ እንድንይዝ ከማድረግ ጀምሮ ትልቅ ሀገራዊ ኩራት ምንጭ ሆኖልናል። ሀገራችን ኢትዮጵያ ከጀግንነቷ ለአህጉራችንና ነጻነት ለጠማቸው ህዝቦች ምሳሌ መሆኗ ብቻ ሳይሆን በዓለም አቀፍ ደረጃ የሊግ ኦፍ ኔሽንስ አባል፣ የዛሬ 75 ዓመት የተባበሩት መንግስታት ድርጅት መስራች ሀገር፣ ከ57 ዓመታት በፊት የአፍሪካ አንድነት ድርጅት የዛሬው አፍሪካ ህብረት መስራች ሀገር ነች። ፍትሃዊ ያልሆነ ጉዳይ ምን እንደሆነ ደግሞ ከሊግ ኦፍ ኔሽንስ ቆይቷ ብዙ ያየች ነች። ሀገራችን ዛሬ ዓለማችን የምትመራባቸውን እሴቶች፣ ውሎች፣ ስታንዳርድስ የተካፈለች እና ያጸደቀች ሀገር ነች። የራሷን ጥቅምና መብት በንቃት የምታስጠብቀውም እነዚህ መሰረታዊ ጉዳዮችን በማገናዘብ ነው። በታሪካችን በተለይም እንደ አድዋ ባለው ጀግንነት መኩራታችን ተገቢና ትክክለኛ ነው። በዚሁ ልክ ደግሞ አንድነታችንን፣ አብሮ መኖራችንን፣ ሰላማችንን የሚፈታተኑ ሁኔታዎች እንዳሉን ደግሞ እናውቃለን። የአድዋ ድል በየዓመቱ የምናከብረው ብቻ ሳይሆን የየቀን ተግባራችንን በትክክል እንድንመራ የሚረዳን መንገድ ሊሆንና ልንጠቀምበት ይገባል። ወደኋላ ሄደን ስንቸገር ብቻ የምናስታውሰው ጀብዷችን
መሆን የለበትም። እንዲያውም ዛሬ ከምን ጊዜውም በላይ የአድዋን መንፈስ ልናድስ ልንመረራበት ይገባል። የአድዋ መንፈስ ልናድሰው የሚገባን የአንድነታችን ትምሳሌት ነውና። ቀፎ ሲነካ ገንፍሎ እንደሚነሳ ንብ ከፊታችን ያለብንን አገራዊ ጉዳዮችና ፈተናዎች ተባብረን ለመወጣት እንድንዘጋጅ ደግሞ ይረዳናል። መደማመጥ ከቻል በሰከነ መንገድ ከተራመድንና ሰው በመሆናችን የተሰጠንን የማገናዘብ ጸጋ በአግባቡ ተጠቅመን ለፍትህና ለሕግ የበላይነት ጸንተን ከቆምን ችግሮቻችንን የማንፈታበት ምክንያት አለ ብዬ አላምንም። የኢትዮጵያውያን አንድነት ከብዙ ፈተናዎች ሲወጣና ከነበረበት ደረጃ አድጎ ሲገኝ እንጂ ሲወድቅ አላየነውምና። የምናደርገው እያንዳንዱ ተግባር ሰላሟ የተጠበቀ ከድህነት የተገላገለች ብሎም አንድነቷ የጠነከረ ኢትዮጵያን ለመፍጠር የሚያግዝ መሆኑን ማረጋገጥ ይኖርብናል። ነገ ልጆቻችን የማይወጡት ችግር እንዳይዳረጋቸው መልሶ መላልሶ ማሰብ ይኖርብናል። በየትኛውም መልኩ የሚመጣ የአስተሳሰብና ለነገሮች በሚኖረን አተያይ ላይ የሚፈጠር ልዩነት ተፈጥሯዊና ሰብአዊም ነው። ልዩነት በአግባብ መልኩ እና ውሱን ጠብቆ መልኩንና ውሱንነቱን ጠብቆ መራመድ ይኖርበታል። የኢትዮጵያን የህልውናና የመቀጠል ሂደት የሚገታ ሲሆን ደግሞ የትኛውም አይነት ልዩነት ቦታና ዋጋ እንደሌለው በአድዋ ድል የተረጋገጠ ጉዳይ ነው። ሁልጊዜም እንደምለው ዛሬም ለመድገም እፈልጋለሁ። ኢትዮጵያ የምንገኘው ኢትዮጵያ የተባለችው ጀልባ ላይ ነው። የዚህ ጀልባ ደህንነት የተሳፋሪዎቿ ብቸኛ ዋስትና ነው። የጀልባዋንና በውስጧ የሚገኙትን መንገደኞች ህልውና አደጋ ላይ የሚጥል ማንኛውም ተግባር የማንደራደርበት የመጨረሻ መስመር ሊሆን ይገባል። በድጋሚ እንኳን ለ124ኛው የአድዋ ድል በዓል ሁላችንንም በሰላም አደረሰን። ፈጣሪ ሀገራችንን የሰላምና የአንድነት ሀገር ያድርግልን፣ አብዝቶ ይባርካት። ስላዳመጣችሁኝ አመሰግናለሁ።